ሰላም እንዴት አረፈዳችሁ ውዲያንባ ዲጂታል ተመልካቾቻችን በዛሬው የረፋዴ መረጃ ሰዓታችን ሁለት ዜናዎች አሉን እንድትከታተሉን በአክብሮት እንጋብዛለን የመከላከያ ሰራዊት የሰሜን መሪ የኤርትራ ወታደሮች በጦርነቱ እንደተሳተፉ ለመጀመሪያ ጊዜ አመኑ የመከላከያ ዋናው የሰሜን እዝ መሪ ጀነራል በላይ ስዩም የኤርትራ ወታደሮች በትግራይ እየተካሄደ በሚገኘው ጦርነት መሳተፋቸውን ይፋ አድርገዋል ጀኔራል በላይ ስዩም ይህን የተናገሩት በትግራይ ክልል መቀመጫ የመቀሌ ከተማ ከመንግስት ሰራተኞች ጋር ባደረጉት ውይይት ወቅት ነው በአሁኑ ወቅት የፌዴራል መንግስት ከህወት በተረከበው የትግራይ ቴሌቪዥን በተላለፈው በዚሁ ንግግር የመከላከያ ሰራዊት ዋነኛ ተልኮ ሉዋናዊነትን ማስከበር ነው ያሉት ጀኔራሉ የህወት ኃይሎች የሀገሪቱን ድንበር የሚጠብቀውን ሰራዊት በመግደላቸው ምክንያት የማንፈልገው በአድ ያሉት የኤርትራ ሰራዊት ወደ የትግራይ ክልል በራሱ መግባቱን አሳውቀዋል የመከላከያ የሰሜን እዝ መሪ በላይ ስዩም የኤርትራን ጦር ኑና እኛን እርዱን ለማለት ህሊና አይፈቅደልኝም ሲሉ ተደምጠዋል የአገሪቱ ሰራዊት ይህን ለመፍታትም የአቅም ችግር እንደሌለበት አክለዋል ጀኔራሉ ያለ መንግስት ፈቃድ በምን አግባብ የኤርትራ ወታደሮች ድንበር ጥሰው እንደገቡ ግን ማብራሪ አልሰጡም ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት ባለስልጣናት የኤርትራ ወታደሮች በጦርነቱ ተሳትፎ የላቸውን በማለት ጉዳዩን ሲያስተባብሉ የቆዩ ሲሆን ከቀናት በፊት አዲሱ የመቀሌ ከተማ ከንቲባ በጦርነቱ የኤርትራ ወታደሮችን ተሳትፎ ለመጀመሪያ ጊዜ በሚባል መልኩ በይፋ ማመናቸው ይታወሳል በሌላ መረጃ አልነጃሺ መስጂድ በቦምብ መመታቱንና በኤርትራ ወታደሮች መዘረፉን ኢፔ የተባለ ኤክስፐርቶች ቡድን ማረጋገጡን ቢቢሲ ዘገበ በትግራይ ክልል ውቅሩ አካባቢ የሚገኘው ታሪካዊ አልነጃሺ መስጂድ በትግራይ ጦርነት ወቅት በቦምብ መመታቱን በኤርትራ ወታደሮች መዘረፉን ኢፔ የተባለ በምስራቅ አፍሪካ ሰላም ግንባታ በስደተኞች ጥበቃ ላይ የሚሰራ የኤክስፐርቶች ቡድን አረጋግጧል ሲል ቢቢሲ ዘግቧል በትግራይ የሚገኘው አልነጃሺ መስጂድ በደረሰበት ጥቃት ውስጠኛ የጸሎት ክፍል የነቢዩ መሐመድ ባልደረቦች መቃብር ና የመስጂድ ወልፍኝ ከፍተኛ ጉዳት እንደደረሰባቸው መዘገባችን የሚታወስ ነው ኢፔ የተባለው ቡድን በሪፖርቱ በክልል የተፈጸሙ ሌሎች ጉዳቶችንም አስፍሯል ከነዚህ መካከል የኤርትራ ወታደሮች በውቅሮ ከተማ በሚገኘው ቅዱስ ማርያም ቤተ ክርስቲያን ዝርፊያ መፈጸማቸውንም አመልክቷል በዚህ ዝርፊያ በግቢ ውስጥ የነበሩ መኪኖችም ተወስደዋል ብለዋል በሌላ በኩል በተንቤን አዲያዎች በተባለ ቤተ ክርስቲያን ዘጠኝ ቄሶች በኢትዮጵያና በኤርትራ ወታደሮች መገደላቸውን በኢፒ ሪፖርት ተጠቅሷል ውዲያንባ ዲጂታል ተመልካቾቻችን የዛሬ ረፋድ ትኩስ ዜናዎቻችን እነዚሁ ነበሩ ፕሮግራሞቻችንን ስትከታተሉ የዩትዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል አመሻሽ ላይ ከዕለቱ ሰባት ዜናዎች ጋር እንገናኛለን እስከዚያው ድረስ በሰላም ቆዩ